ሶስተኛ የሁለተኛው ዙር የተጫዋቾች ዙር መከፈቱ የኢትዮጵያ እግር ኳስ ፌዴሬሽን አስተውቋል። ከሱን ጀምር ከመጀመሪያው ዙር የኢትዮጵያ ፕሪሚየር ሊግ እንደተጠናቀቀ ይታወቃል። ትላንትና በነበሩ ጨዋታዎች ከዛሬ ጀምሮ ደግሞ ለቀጣይ አንድ ወር ወይም እስከ መጋቢት ያለ ድረስ የተጫዋቾች የዙር መስኮት እንደሚከፈት የኢትዮጵያ እግር ኳስ ፌዴሬሽን ያስተውቀው እና በዚህ አንድ ወር ቆይታ ውስጥ የተለያዩ ክለቦች ያው ደካማ ጎናችን በሚሉት ቦታ ላይ አዳዲስ ተጫዋቾችን ያስፈርማሉ ተብሎ ይጠበቃል። ያንን ደካማ ጎናቸውን ለመሙላት ወይም ደግሞ የበለጠ ጠንካራ እንዲሆን ለማድረግ ተጫዋቾችን ያዘዋውራሉ ተብሎ ነው የሚጠበቀው። ይሄ የዝውውር መስኮት መከፈቱ ከተሰማ ከሰዓታት በኋላ ኢትዮጵያ ቡና ተመስገን ከብረ ኪዳን የተባለን አጥቂ እንዳስፈረመ እንደዚሁ በፌስቡክ ገጹ ላይ ተመልክቻለሁኝ። ጅማ በጅፋር ሲጫወት አስታውሳለሁኝ። እዛ በነበረው እንቅስቃሴ በጣም ጥሩ የአጥቂ መስመር ተጫዋች እንደነበር ነው የማውቀው። ከዛ ወደ መከላከያ ሄዶ ከመከላከያ ጋር ዋንጫዎችን እንዳነሳ እንደዚሁ የሚታወቅ ነው። ገላን ከተማ እየተጫወተ ነበር። እንግዲህ ወደ ቡና ከመዘዋወር አስቀድሞ ለሶስት ዓመት በኢትዮጵያ ቡና እንደፈረመም ታውቋል። ስለዚህ የተጫዋች የዝውውር መስኮት ተከፍቷል ከተባለ በኋላ እንግዲህ ለመጀመሪያ ጊዜ ኢትዮጵያ ቡና ተመስገን ገብረ ኪዳንን ማስፈረሙን ይፋ አድርጓል። ግን ወደ ኢትዮጵያ እግር ኳስ ፌዴሬሽን ሄዶ ዝውውሩ መጽደቅ መቻል አለበት። ወደ ሌሎች ጉዳዮች ስናልፍ የሱዳናውያን ተጫዋቾችን ህልፈት የተመለከተ ጉዳይ እናንሳ። በእንዲያውም ሶስተኛ ዲቪዚዮን ላይ የሚጫወቱ ተጫዋቾች ናቸው ህይወታቸው አልፏል የተባለው። የአልሚላ እግር ኳስ ክለብ አልጃራፊን ለመግጠም ጉዞ ላይ ነበሩ ተብሏል። ጉዞው ደግሞ በጀልባ ላይ የተደረገ ጉዞ ነው። ጀልባው ግን ብዙም ሳይጓዝ በመስጠሙ ምክንያት አምስት ተጫዋቾች ህይወታቸውን ማጣታቸው ነው የተነገረው። በሱዳናውያን ዘንድ ዛሬ በጣም አሳዛኝ ክስተት ተብሎ እየተነገረ ነው የሚገኘው። አልተለመደም አይደል? በጀልባ ተጫዋቾች የእግር ኳስ ጨዋታን ለማድረግ ከአንድ ቦታ ወደ ሌላ ቦታ ለማድረግ አዎ፣ በተቻለ መጠን ያው አደጋን ለመቀነስ ድካምም እንዳይኖር ለማድረግ ጥንቃቄ ማድረግ ይኖርባቸዋል የየሀገራት የስፖርት ኮሚሽኖች እና ትንሽ ቸልተኝነት ያለበት ይመስላል። ያው ከዚህ ቀደም ተመሳሳይ ጉዞ የሚያደርጉት በጀልባ ነው ሲባል ነበረ። ለምደውታል ተብሎ ነው እንግዲህ። አስተማማኝ አይደለም የውሃ ላይ ጉዞ። ጀልባው በተለይ አስተማማኝ ካልሆነ፣ በእድሜ በጣም የገፋ ጀልባ ከሆነ፣ ቴክኒካል ችግር ካለበት፣ እንደዚህ አይነት ነገሮች ያጋጥማሉ። ለማንኛውም የአልሚላ እግር ኳስ ክለብ ተጫዋቾች በጀልባ ሲጓዙ እንግዲህ አምስት ተጫዋቾቻቸውን አጥተዋል የሚል ዜና ነው በሱዳን በኩል እየተሰማ የሚገኘው። ምናልባት ከማንቸስተር ዩናይትድ ጋር በተገናኘ የቀድሞ አሰልጣኝ ሰር አሌክስ ፈርጉሰን ሌላ አንድ ተጨማሪ አሰልጣኝ በቀጣይ ክረምት ላይ ማንቸስተር ዩናይትድ ቢያስፈርም ብለው የጠቆሙት አሰልጣኝ አለ። እኚህ አሰልጣኝ ካርሎ አንቸሎቲ ናቸው። አሁን ሪያል ማድሪድን እያሰለጠኑ ያሉ አሰልጣኝ ናቸው። እንግዲህ በፈርጉሰን ጥቆማ ተሰጥቶባቸዋል። ማንቸስተር ዩናይትድ ኤሪክ ቴን ሃግ፣ ማውሪሲዮ ፖቾቲኖ እና ሉዊስ ኤንሪኬን ነው በእጩነት ይዞ የነበረው። እንግዲህ ካርሎ አንቸሎቲ መሆን ስለመጨመራቸው ነው እየተነገረ የሚገኘው። ኤሪክ ቴን ሃግ እንግሊዝኛ ቋንቋ መለማመድ ጀምሯል። ተስፋ አድርጓል ክረምት ላይ ወደ ማንቸስተር ዩናይትድ ሊዛወሩ እንደሚችሉ። በሌላ በኩል ፒኤስጂ ደግሞ ማውሪሲዮ ፖቾቲኖ ለመተካት ዚነዲን ዚዳን ጋር ግንኙነት እንዳልጀመረ ተናግሯል። ምክንያቱም ፖቾቲኖ ከክለቡ የመልቀቅ ጥያቄ እስካሁን ድረስ አላቀረበም በሚል ነው። ዚነዲን ዚዳን በቀጣይ ፒኤስጂ በክረምት ይረከባል እየተባለ ነበር ሲነገር የነበረው። የቼልሲን ጉዳይ እናንሳ። ያው ከዚህ ከወቅታዊ ከሩሲያ ዩክሬን ጦርነት ጋር ተያይዞ ቼልሲም ችግር ውስጥ ገብቷል። ምክንያቱም የቼልሲ እግር ኳስ ክለብ ባለቤት ሩሲያዊ ናቸው፣ ሮማን አብራሞቪች ናቸው። ከ2003 ጀምሮ ክለቡን እንዲያዙ ይታወቃል። ላለፉት 19 ዓመት እንግዲህ ክለቡን ወደ ታላቅነት ደረጃ አሸጋግሮታል። 21 ዋንጫዎችን አንስተዋል። ክለቡ በየአመቱ አንዳንድ ዋንጫ ያነሳ ነበር በአማካኝ ማለት ነው። ለማንኛውም ክለቡን ለመሸጥ መወሰናቸውን ተከትሎ የተለያዩ ጉዳዮች ናቸው እየተነሱ የሚገኙት። አንደኛው ጉዳይ እነማን ሊገዙት ይችላሉ ቼልሲ እግር ኳስ ክለብን የሚለው ጥያቄ ተነስቷል። አራት ባለሀብቶች ስማቸው እየተነሳ ነው የሚገኙ። አንደኛው ሰር ጂም ራትክሊፍ ይባላሉ። 6.3 ቢሊየን ፓውንድ ሀብት አላቸው ነው የሚባሉት። እኚህ ቢሊየነር የማንቸስተር ዩናይትድ የህይወት ዘመን ደጋፊ ናቸው ይባልላቸዋል። ከዛ ባለፈም ክለቡንም ለመግዛት ፍላጎት እንደነበራቸው ሲያስቡ እንደነበርም ተገልጿል። እኚህ እንግዲህ
የቀዳሚው የቼልሲ እግር ኳስ ክለብ ገዢ ለመሆን ከፊት የተሰለፉ ባለሀብት ናቸው። ሌላኛው ቢሊየነር ደግሞ ቶድ ቦሆሊ ናቸው። 4 ቢሊዮን ፓውንድ ሀብት አላቸው ነው የሚባሉት። የአሜሪካን ስፖርት ውስጥ ትልቅ ተሳትፎ አላቸው። በተለይ የኤልኤ ሌከርስ ቤዝቦል እግር ኳስ የቤዝቦል ስፖርት ክለብ ባለቤት እንደሆኑ እየተነገረ ነው የሚገኘው። ሁለተኛው ሶኚ ናቸው። ሶስተኛው የ86 አመት ቢሊየነር የሆኑት ሃንስ ጆርግ ዋይስ ናቸው። ሃንስ ጆርግ ዋይስ 4 ቢሊዮን ፓውንድ ሀብት አላቸው ነው የሚባሉት። እኚህ ሰው ግን ከስፖርት ጋር ብዙም ትውውቅ የላቸውም ነው የሚባሉት። እንደ ቢዝነስ ነው ያዩት። እንደ ቢዝነስ አይተው ሊገቡበት እንዳሰቡ ነው የተነገረው። አትራፊም ጭምር መሆኑን የተመለከቱ ይመስለኛል። አራተኛው ቢሊየነር 81 አመታቸው ነው። እኚህ አዛውንት ናቸው። ስቴፈን ሮዝ ይባላሉ። 6 ቢሊዮን ፓውንድ ሀብት አላቸው ነው የሚባሉት። እኚህ እንኳን ከስፖርቱ ጋር በጣም ቅርብ የሆነ ቅርርብ አላቸው። የአውሮፓ ሱፐር ሊግ እንዲመሰረት የሚፈልጉ ሰው እንደሆኑም ተነግሯል። ከዛ ውጪ ኢንተርናሽናል ቻምፒየንስ ካፕን የመሰረቱም ሰው ናቸው። የአውሮፓ ትልልቅ ክለቦች ክረምት ላይ የአቋም መለኪያ ጨዋታ ያደርጋሉ እና አንደኛው የአቋም መለኪያ ጨዋታ የሚደረግበት ውድድር ኢንተርናሽናል ቻምፒየንስ ካፕ እንደሆነ ይታወቃል። የኚህ መስራች ናቸው። እኚህም ከስፖርቱ ጋር ቅርብ ናቸው ብሎ መናገር ይቻላል። እነዚህ አራት ሰዎች ናቸው እንግዲህ በቼልሲ እግር ኳስ ክለብ ለመግዛት ከፊት ቆሟል እየተባለ ነው የሚገኘው። በቼልሲ ውስጥ እንግዲህ ከቼልሲ መሸጥ ጋር ተያይዞ የቼልሲ አለቆች ኃላፊነታቸውን ሊለቁ ይችላሉ እየተባለ ይገኛል። አንደኛዋ ማሪና ግራኑስካያ ናች ተለቃለች ተብሎ የሚጠበቀው። ሌላኛው ብሩስ ቦክ እንደዚሁ ይለቃሉ ተብሎ ይጠበቃል። አሁን ባለው የቼልሲ እግር ኳስ ክለብ ውስጥ ማሪና ግራኑስካያ ትልቅ ኃላፊነት እንዳላቸው ይታወቃል። በተጫዋቹ ዝውውርና በሌሎች ጉዳዮች ላይ እኚህ ኃላፊ እንግዲህ ይለቃሉ ተብሎ ነው የሚጠበቀው። ቶማስ ቱዌል ደግሞ ትልቅ ለውጥ ሊያመጣ የሚችል ውሳኔ ነው ተብሏል። ሽያጩን በተመለከተ ሀሳብ በሰጡበት ሁኔታ ሌላ ከሩሲያ ጋር የተያዘ ጉዳይ የሩሲያ ብሔራዊ ቡድን አምበል አርተም ዙዌባ አስተያየትን እዚህ ጋር እናክል። ጦርነትን አልወድም ብሏል የሩሲያ ብሔራዊ ቡድን አምበል። ግን ደግሞ በዚህ መጠን በስፖርቱ ላይ የፖለቲካ ውሳኔ መወሰኑ ተገቢ አይመስለኝም፣ ደብል ስታንዳርድን እየተመለከትኩ ነው የምገኘው ብለዋል። በሌሎች አካባቢ ተመሳሳይ ጉዳዮች ሲፈጸሙ የፖለቲካ ጣልቃ ገብነት አትመለከትም። ውሳኔዎችም በስፖርታዊ እንቅስቃሴዎች ላይ ፊፋም ሆነ የአውሮፓ እግር ኳስ ማህበራት ህብረት ሲወስኑ ብዙ እየተመለከትን አይደለም። ለምሳሌ እስራኤል በፍልስጤማውያን ላይ የተለያዩ ጥቃቶችን ስትዘነዝር፣ ንጹሐን ዜጎችን ስትገድል በእስራኤል ላይ ምንም አይነት ማዕቀብም ሲጣል ጫናም ሲደረጋት ምንም አይነት ጫና ሲደረጋት ተመለከተም እና ደብል ስታንዳርድ የሆነ ነገር ነው የምመለከተው ብሏል። ይሄ ደግሞ ጥሩ ስሜት እንዲሰማኝ እያደረገ አይደለም። ሩሲያ ጋር ሲመጣ ነው ወይ እንደዚህ አይነት ነገሮች የሚወሰኑት? ሌላው ሲፈጽም እንደዚህ አይነት ነገር አይወሰንም ብሏል። ሩሲያዊ ነኝ በማለት ይሄ ደግሞ አላፍርም እኮራለሁ የሚል ሀሳቡን ሰጥቷል። ከዚህ በኋላ ስፖርትና ፖለቲካ የተለያየ ነው ብሎ ለመናገር በጣም ይከብዳል። ታስታውስ ከሆነ ባለፈው ሳምንት ወይም ከቀናት በፊት የሩሲያ እና የዩክሬን ጉዳይ ውጥረት ውስጥ እየጨመረ ሲመጣ የፖለቲካ ውስጥ ዓለም እጁን ጣልቃ ይስገባ ይሆን ኳስ ውስጥ ወይስ በገለልተኝነት ራሱ ሊመለከት ይሆን የሚል ጥያቄ አንስተን ነበረ ስንነጋገር ካስታወስክና፣ በግልጽ እንዳየ ነው የምዕራቡ ዓለም የትኛውንም አማራጭ በፍርደ ገምድልነት እጁን እያስገባ እንደሆነ ነው እያየን ያለ ነው። እንግዲህ የዓለምን አቅጣጫ በፖለቲካው ብቻ ሳይሆን በሌሎችም ዘርፎች ምናልባት ዳግም ቆም ብሎ ማሰብ የሚጠይቅ ጊዜ ላይ እየደረስን ይመስላል። ስፖርት አንዱ የፖለቲካ ማስፈጸሚያ መሳሪያ ወደ መሆን እየተሸጋገረ ያለ ነው የሚመስሉ አንዳንዶች ግን የ1961 ላይ ፊፋ ደቡብ አፍሪካ ላይ የወሰደውን እርምጃ በመውሰድ የአፓርታይድ እንቅስቃሴ ነበረ በ1961 እና ከማንኛውም ስፖርታዊ ውድድሮች ላይ ደቡብ አፍሪካን እንዳገዳት ይታወቃል። ያው የነጭ ፖሊሶች ጥቁሮች ላይ የተለያዩ ጥቃቶችን በመፈጸማቸው ምክንያት ግን ደግሞ ይህንን ከ1961 ጋር ማነጻጸር ተገቢ አይደለም የሚሉ ደግሞ ሰዎችም አሉ። ሌላ ምሽት ላይ ኤቨርተን ከቦርሃሙድ ምሽት 5:15 ላይ በኤፍኤ ካፕ አምስተኛ ዙር ጨዋታውን ያደርጋል። ቦርሃሙድ የሚባለው አምስተኛ ዲቪዚዮን ላይ የሚወዳደር ቡድን ነው። የማለት ናሽናል ሊግ ነው። በጣም ዝቅ ያለ ደረጃ ላይ የሚወዳደር ቡድን ነው። 1700 የተመልካች መቀመጫ ብቻ ነው ያለው። በአጠቃላይ ወደ 4500 ተመልካች ብቻ ነው የሚይዘው። የመለማመጃ ሜዳ ነው የሚመስለው። እንደዛ በጣም ለነሱ ትልቅ ክብር ነው ኤቨርተንን በሜዳቸው ማስተናገዳቸው። ለማንኛውም
ምሽት 5:15 ላይ ጨዋታ ይደረጋል። በስፔን ኮፓ ዴል ሬይ ደግሞ ሪያል ቤቲስ ከሪያል ቫይካኖ ጋር ምሽት 5:00 ላይ ጨዋታቸውን ያደርጋሉ። ባርሴሎና ፍራንኪ ኬሴን ከኤሲ ሚላን አንድሬስ ክሪስተንሰንን ከቼልሲ ለማስፈረም ጥረት ያደረገ እንደሚገኝ የተነገረን የሚገኘው ጃቪ አሁንም ለቡድኑ ግንባታ ወሳኝ ይሆናሉ ያሉትን ተጫዋቾች ለማሰባሰብ ጥረት ያደረገን የሚገኘው ክረምት ላይ እነዚህ ሁለት ተጫዋቾች ባርሴሎናን ይቀላቀላሉ ተብሎ ነው የሚጠበቀው። ፕሪሚየር ሊጉ የወሩ ምርጦችን እናስተውስ። በአሰልጣኝ ሚካኤል አርቴታ የርገን ክሎፕ ራልፍ ሃዘን ሁትል እና ኤዲ ሃው ተመራጭ ሆኗል። በተጫዋቾች ማቲፕ እንዲሁም ደግሞ ሼ አዳምስ ሪያን ፍሬዘር ሃሪኬን ቤንሚ ኡልፍሬድ ዘሃ በወሩ የምርጥ ተጫዋቾች ስም ዝርዝር ውስጥ በእጩነት እንደተካተቱ እንደዚሁ ፕሪሚየር ሊጉ አስታውቋል። የሩሲያና ቤላሩስን የተመለከተ ጉዳይ እናንሳ። በመጀመሪያ አጋማሽ የስፖርት ሰዓታችንም እነዚህን ሀገራት የተመለከተ ጉዳይ አንስተን ነበረ። አሁን የሩሲያና የቤላሩስ አትሌቶች ከፓራሊምፒክ ውድድር ስለመታገዳቸው እንደዚሁ ታውቋል። በቤጂንግ የሚደረግ ውድድር ነው። የታገዱት ደግሞ የሌሎች ሀገራት ቡድኖች ተቃውሟቸውን ስላሰሙ እንደሆነ ተሰምቷል። የኢትዮጵያ አትሌቲክስ ፌዴሬሽን ማሳሰቢያን ደግሞ እንመልከት። ከየካቲት 28 እስከ መጋቢት 4 ድረስ በአሰላ 10ኛው ከ20 ዓመት በታችና ከ18 ዓመት በታች አትሌቲክ ሻምፒዮና ውድድር ይደረጋል። እናም ከዛ አስቀድሞ ሁለት ማሳሰቢያዎችን የኢትዮጵያ አትሌቲክስ ፌዴሬሽን ሰጥቷል። አንደኛው የኮቪድ ክትባትን የተመለከተ ጉዳይ ነው። በውድድሩ ላይ ለመሳተፍ ከ72 እስከ 96 ሰዓት ውስጥ የምርመራ ውጤት ማምጣት ይኖርባቸዋል ተሳታፊ አትሌቶች ብሏል። ቅዳሜና እሁድ በአሰላ ስቴዲየም ከ4 እስከ 10 ሰዓት ባለው ጊዜ በፍጥነት የምርመራ ውጤታቸውን እንዲያስረክቡን ያስታወቀ። ሁለተኛው ማሳሰቢያ የእድሜ ግምገማ ምርመራን የተመለከተ ጉዳይ ነው። የተወዳዳሪ አትሌቶች የእድሜ ምርመራ ቅዳሜ በ26 ከጧቱ 4 ሰዓት ጀምሮ እንዲሁም ደግሞ እሁድ ከጧቱ 3 ሰዓት ጀምሮ በዛው በአሰላ ስቴዲየም እንደሚደረግ አስታውቋል። ስለዚህ ተሳታፊ አትሌቶች በቦታው እንዲገኙና ምርመራቸውን እንዲያከናውኑ ነው የኢትዮጵያ አትሌቲክስ ፌዴሬሽን ያስታወቀው። ሞሪታኒያ ደግሞ አሰልጣኛዋን አሰናብታለች። ዲዴ ጎሚስ ዳሮሳ የቀድሞው ኢትዮጵያ ቡና አሰልጣኝ ሞሪታኒያን ለመጀመሪያ ጊዜ በአፍሪካ ዋንጫ እንድትሳተፍ ማድረጋቸው ይታወቃል። ነገር ግን በምድብ 8 ከማሊ፣ ጋምቢያና ቱኒዚያ ጋር ተደልድለው ከተጫወቱ በኋላ በምድባቸው ሶስቱን ጨዋታ ተሸንፈው 7 ጎል ተቆጥሮባቸው አንድ ጎል ሳይያስቆጥሩ ምንም ነጥብ ሳይዙ ነበር ከአፍሪካ ዋንጫ የተሰናበቱትና በዚህ የሞሪታኒያ የእግር ኳስ ኃላፊዎች ደስተኛ ባለመሆናቸው ምክንያት አሰናብተዋል ነው የተባለው። የኮሞሮስ አሰልጣኝ የነበሩት አሚር እሳቸውን ይተካሉ ተብሏል። አሚር አባዶ እሳቸውን ይተካሉ እየተባለ ነው የተወራ የሚገኘው።